ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየለቱ የሚያስተራጨውን ዝግጅት ማሰማት ይጀምራል። ጤና ይስጥልኝ፣ እንደምናመሻችሁ። ህዳር 25 ነው ዛሬ 2010። አብራችሁን አምሹ። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። ስርጭታችን በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ይደመጣል። በሳተላይት በአረብ ሳት በድር አራት በ11996 ሜጋ ሄርዝ DWA2 ወይም በናይል ሳት 102.7 ዲግሪ ዌስት በ11900 ሜጋ ሄርዝ DWA2 ላይ ታገኙናላችሁ። በቀጥታ ከድረገጻችን ወይንም DW አምሃሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ስርጭታችንን መከታተል ይቻላል። ከፌስቡክ ገጻችን DW አምሃሪክ ብላችሁም የቀጥታ ስርጭታችንን ማድመጥ ትችላላችሁ። የዓለም ዜና ሁሉም እንደምናደርገው የዛሬው ቀዳሚው ዝግጅታችን ነው። ዜናውን የሚለጥቀው የዜና መጽሔት ንቅራችን የሳውዲ አረቢያ የጸረ ሙስና ዘመቻ፣ የዚምባብዌ አዲስ ፕሬዚደንት በዓለ ሲመትና አንድ ዩጋንዳዊ የመብት ተሟጋች መሸለማቸውን የሚያወሱ ዘገቦች ተጠናቅረውበታል። ሳምንታዊው የወጣቶች ዓለም የተፈጥሮ ጥበቃን በሚቃወሙ ነጋዴ ፖለቲከኛ በምትመራው ዩናይትድ ስቴትስ ለተፈጥሮ ሀብት መከበር የሚታገሉ ሶስት ወጣት አሜሪካውያን ያስተዋውቀናል። ሌላኛው ሳምንታዊ ዝግጅታችን የማህበራዊ መገናኛ ዘዴዎች ቅኝት በሶስት ርዕሶች ላይ አተኩሯል። ሰዓቱን ጠብቆ ይቀርባል። አሁን ከዓለም ዜናን ጀምር። ተረኛዋም ሸዋዬ ለገሰ ታሰማናለች። በመጀመሪያም ዋና ዋና ዜናዎቹ፣ ዚምባብዌ ከ37 ዓመታት በኋላ ዛሬ አዲስ ፕሬዝደንት አገኘች። ከሳምንታት በፊት ከምክትልነታቸው ተሰናብተው ደቡብ አፍሪካ የከረሙት ኤመርሰን ምናንጋንጓ በይፋ ቃለ መሐላ ፈጽመዋል። የሀገሪቱ መስራች አባት ላሏቸው ሮበርት ሙጋቤም አክብሮታቸውን ገልጸዋል። ግብጽ በዚህና ባህረ ገብ በሚገኝ መስጊድ ውስጥ ዛሬ በደረሰ ጥቃት የተገደሉ ቁጥር ከ100 መብለጡ እየተነገረ ነው። የሟቾችም ሆነ የተጎጂዎች ቁጥር እየጨመረ መሄዱንም ዘገባዎች ያመለክታሉ። መንግስት የሶስት ቀናት ብሔራዊ ሐዘን አውጇል። ሊቢያ ውስጥ የአፍሪካውያን ስደተኞች እንደ ባሪያ የመሸጥ ዜና ሌላ ታሪክም አወጣ። አንድ ዘገባ ይፋ እንዳደረገው ባለፈው ጎርጎሮሳዊ ዓመት ብቻ 40 ሚሊዮን ሰዎች ለዘመናዊ ባርነት ተሸጠዋል። 29 ሚሊዮኑ ሴቶች፣ 10 ሚሊዮኑ ደግሞ ልጆች ናቸው። ደቡብ ሱዳን በደረሰባት የገንዘብ እጥረት ፓስፖርትና መታወቂያ ማተማቆመች እዳ በዝቶባታል። ዜናው በዝርዝር። ከጎርጎሮሳዊ 1987 ዓ.ም ጀምሮ በፕሬዝደንት ሙጋቤ አስተዳደር ስር የቆየችው ዚምባብዌ ዛሬ አዲስ ፕሬዝደንት አገኘች። እርምጃው ችግር ውስጥ ላለችው ሀገር የአዲስ ዘመን መባቻ እንደሆነ ተገምቷል። ከሁለት ሳምንት በፊት በሙጋቤ ከስልጣናቸው ተባረው ደቡብ አፍሪካ የከረሙት ኤመርሰን ምናንጋንጓ የሀገሪቱ ፕሬዝደንት በመሆን በዛሬው ዕለት ቃለ መሐላ ፈጽመዋል። የሙጋቤ የቀኝ እጅ ተደርገው ይታዩ የነበሩት ምናንጋንጓ በቃለ መሐላው ወቅት ለዚህ ኃላፊነት በፓርቲያቸው መመረጣቸው ጥልቅ ትህትና እንዳሳደረባቸው ከመግለጽ በተጀማሪ ለሙጋቤ አክብሮታቸውን በአደባባይ ገልጸዋል። I feel deeply humbled by the decision of my party. ይህን ታላቅ ህዝብ የዚምባብዌ ሪፐብሊክን በፕሬዝዳንትነትና በዚምባብዌ መከላከያ ኃይል በጦር አዛዥነት ከዛሬ ጀምሮ እንዳገለግል በፓርቲው ዛኑ ፒኤፍ በመወሰኑ ጥልቅ ትህትና ይሰማኛል። በዚህ ደረጃም ከሀገራችን መስራች አባቶች በብቸኝነት በህይወት ለሚገኙት ጓድ ሮበርት ጋብሪኤል ሙጋቤ ልዩ አክብሮቴን ልግለጽ። በትግላችን ወቅት ሀገራችንን ወደ ነጻነት መርተዋል። ወሳኝና በጣም ፈታኝ በሆነ ወቅትም ኃላፊነት ተረክበው ለህዝባችን የተሻለ ነገር ለመስራት ጥረዋል። ያ ደግሞ ሁሌም ሊነገርና ሊከበር ይገባል። That is to be lauded and celebrated for all times.
ምናንጋጓ ቃለ መሐላውን የፈጸሙት 60 ሺህ መቀመጫዎች ባሉት የሐራሬ ስታዲየም ሲሆን በውስጥም ሆነ ውጭ የተሰበሰበው ህዝብ የተሻለ ድል በሀገሪቱ የማየት ተስፋ መሰነቁን አመላክቷል። የ62 ዓመቱ ፒተር ማፉሲሬ እንዲህ ይላሉ። We expected to this government can create new jobs. ይህ መንግስት አዲስ የሥራ ቦታዎችን እንዲፈጥር ተጨማሪ የሥራ እድሎችን እንዲያስፋፋና ከመንግስት ውስጥ ሙስናን እንዲያጠፋ እንጠብቃለን። ከማዕቀብም ነጻና ከአድሎም የጸዳ እንዲሆን እንሻለን። የገዡ ፓርቲ ዛኑ ፒኤፍ ሊቀመንበርነት የተረከቡት ምናንጋንጋዋ የሙጋቤ ዘመነ ስልጣን እስከሚያበቃበት መጪው ጎርጎሮሳዊ ዓመት መጨረሻ ድረስ በፕሬዝዳንትነት ይቆያሉ። ቀጣዩ የምርጫ ጊዜ ገና ይፋ አልሆነም። ግብጽ በሲና ባህረ ገብ በሚገኝ መስጊድ ውስጥ ዛሬ በደረሰ ጥቃት የተገደሉ ቁጥር 115 መድረሱን የሀገሪቱ መገናኛ ብዙሃን አመለከቱ። ባለስልጣናት ታጣቂዎች ሰዎች ከእለተ አርብ ሳምንታዊ የጸሎት ስርዓት በኋላ ሲወጡ በመስጊድ ዙሪያ የቀረቡ የቀበሯቸውን ፈንጂዎች በማንጎድ ከዚያ የተረፉት ላይ ተኩስ መክፈታቸውን ገልጸዋል። ከሟቾቹ በተጨማሪም 120 የሚሆኑ ሰዎችን መጎዳታቸውን የጀርመን የዜና ወኪል ዘግቧል። የጥቃቱ ሰለባዎች ቁጥር እየጨመረ መሆኑም ተገልጿል። የግብጽ መንግስት ለጥቃቱ ሰለባዎች የሶስት ቀናት ሀዘን አውጇል። ሊቢያ ውስጥ የአፍሪካውያን ስደተኞች እንደባሪያ የመሸጥ ዜና ሌላ ታሪክ ማወጣ። አንድ ዘገባ ይፋ እንዳደረገው ባለፈው ጎርጎሮሳዊ ዓመት 40 ሚሊዮን ሰዎች ለዘመናዊ ባርነት ተሸጠዋል። መረጃው እንደሚለው 25 ሚሊዮኑ ለግዳጅ ሥራ፣ ቀሪ 15 ሚሊዮን ደግሞ ተገደው ተድረዋል። ለዘመናዊ ባርነት ከተሸጡት 71 ከመቶ ማለትም 29 ሚሊዮኑ ሴቶች ናቸው። 10 ሚሊዮኑ ደግሞ ልጆች። ለግዳጅ ሥራ የተሰማሩትም በግለሰቦች ቤት፣ በፋብሪካዎች፣ የግንባታ ሥራ በሚከናወንባቸው ስፍራዎች፣ በርሻና በአሳ ማስገር ተግባር እንደሆነም ተገልጿል። አሻንስ ፍራንስ ፕሬስ እንዳመለከተው ሊቢያ ውስጥ የሚፈጸመውን የሰው ሽያጭ የዓለም መንግስታት ገና ከሰሞኑ ትኩረት ቢሰጡትም የእርዳታ ሰራተኞችና የመብት ተሟጋቾች ግን ቀደም ብለው ስደተኞች ላይ ስለሚፈጸመው ተገዶ የመደፈር ቁም ስቅልና የግዳጅ ሥራ ስጋታቸውን ሲገልጹ ነበር። ሲኤንኤን ባለፈው ሳምንት ትሪፖሊ ላይ አፍሪካውያን ወጣቶች ለሽያጭ መቅረባቸውን በድብቅ በተቀረጸ ፊልም ይፋ ማድረጉ መንግስታት ድርጊቱን እንዲያወግዙ ምክንያት እንደሆነ የዜና ወኪሉ አመልክቷል። ይህ ዶቼ ቬለ ነው። ደቡብ ሱዳን ፓስፖርት ማሳተም ማቆሟን ሮይተርስ አመለከተ። ምክንያት የገንዘብ እጥረት የጠናባት ጁባ ቴክኖሎጂውን ለሚያቀርብላት የጀርመን ኩባንያ እዳዋን መክፈል ባለመቻሏ ነው። ለአራት አመታት በርስ በርስ ጦርነት ውስጥ የምትዳክረው ደቡብ ሱዳን ኢኮኖሚዋ በዚሁ መዘዝ ተዳክሟል። ከፍተኛ ደረጃ የደረሰው ግሽበትም የሀገሪቱን ገንዘብ ዋጋ ቢስ አድርጎታል። የገንዘብ እጥረት በመኖሩም የመንግስት ሰራተኞችና ወታደሮች ለወራት ደሞዝ እንደማያገኙ የሮይተርስ ዘገባ ዘርዝሯል። የሀገሪቱ የፓስፖርትና የመታወቂያ ማተም አገልግሎት የጁባ መንግስት አመታዊ የሶፍትዌር ፈቃድ ክፍያ የሆነውን $500,000 ባለመክፈሉ በቴክኖሎጂ አቅራቢው የጀርመን ድርጅት መታገዱን ዘገባው አመልክቷል። የሀገሪቱ ምክትል የገንዘብ ሚኒስትር ሞኡ አምብሮሴቲክ በፊታችን ሳምንት መጀመሪያ ላይ ክፍያው እንደሚፈጸም ለሮይተርስ ገልጸዋል። የጀርመን ፕሬዝዳንት ፍራንክ ቫልተር ሽታይንማየር መላውስ በተሳነው የሀገሪቱ መንግስት ምስረታ ጥረት ፓርቲያቸው ሶሻል ዲሞክራትም እንዲሳተፍ ግፊት ማድረጋቸውን ዘገባዎች አመለከቱ። በዛሬው ዕለትም የፓርቲው ሊቀመንበር ማርቲን ሹልስ የጥምር መንግስት በመመስረቱ ሂደት ከሌሎች ፓርቲዎች ጋር በመነጋገር የበኩሉን አስተዋጽኦ ፓርቲያቸው እንደሚያደርግ አስታውቋል። ጀርመን ባለፈው መስከረም አጋማሽ ላይ ምርጫ ካካሄደች ወዲህ በሶስት ፓርቲዎች መካከል ጥምር መንግስት ለመመስረት የተካሄደው ውይይት እና ድርድር ውጤት አላስገኘም። ከመራሒተ መንግስት አንጌላ ሜርክል ክርስቲያን ዴሞክራት ፓርቲ ጋር ሲደራደሩ የቆዩት አረንጓዴዎቹና ነጻ ዴሞክራቶች ነበሩ። ነጻ ዴሞክራቶች ከጥምር መንግስት ድርድሩ ራሳቸውን በማግለላቸው
ሜርክል መንግስት የመመስረት ውጥናቸው ከሽፏል። ከክርስቲያን ዴሞክራት ጋር በጥምር መንግስትነት አልቀጥልም ያለው ሶሻል ዴሞክራት ፓርቲ ሊቀመንበር ሹልስ ፕሬዚደንት ሽታይንማየር ፓርቲውን ሰብስበው ለስምንት ሰዓታት ካወያዩ በኋላ ዳግም ለድርድር መዘጋጀቱን ገልጸዋል። In den nächsten Tagen und Wochen werden viele Gespräche geführt werden. በቀጣይ ቀናትና ሳምንታት በርካታ ውይይቶች ይካሄዳሉ። በፓርቲው አመራርና በፓርቲው የምክር ቤት አባላት ቡድንም ውስጥ በቀጣይ ስለሚኖረው እርምጃ በዝርዝር እንወያያለን። ዝም ብሎ የሚደረስ ውሳኔ አይኖርም። አንድ ነገር ከወዲሁ ግልጽ ነው። ውይይቱ በመንግስት ምስረታው ሂደት እንሳተፋለን ወይ? ወይስ በማካሪነት የሚለውን አባላት በድምጽ ብልጫ ይወስናሉ። Teiligen werden die Mitglieder unserer Partei darüber abstimmen. Martin Schulz በምርጫው በአንጌላ ሜርክል ከተሸነፉ በኋላ ፓርቲያቸው በጥምር መንግስት ውስጥ አይሳተፍም ብለው ነበር። ቻይና ከሰሜን ኮሪያ ጋር የሚያገናኛት መንገድ ላይ ያለውን ድልድይ ለጊዜው መዝጋቷን አስታወቀች። የውጭ ጉዳይ ሚኒስትር ጌንግ ሹዋንግ ዛሬ እንደገለጹት በያሉ ወንዝ ላይ የሚያቋርጠውን የወዳጅነት ድልድይ ሀገራቸው የምትዘጋው ፒዮንግያንግ በራስዋ ወገን ያለውን እስክትጠግን ድረስ ነው። ከጥገናው በኋላ መንገዱ እንደሚከፈት የገለጹት ጌንግ መቼ የሚለውን ጊዜ ግን ከመግለጽ ተቆጥበዋል። የድልድዩ መዘጋት የተሰማው የቻይና አየር መንገድ ወደ ሰሜን ኮሪያ የሚያደርገውን በረራ ከማክሰኞ ዕለት ጀምሮ ካቋረጠ በኋላ ነው። በረራው የተቋረጠው ፈላጊ ባለመኖሩ መሆኑን የተገለጸው የተባበሩት መንግስታት ድርጅት ማቀቤት አለባት ሰሜን ኮሪያ መገለሏ እየተባባሰ መሄዱን አሶሲየትድ ፕሬስ በላከው ዘገባ አመልክቷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። ዚምባብዌ ከ37 አመታት በኋላ ዛሬ አዲስ ፕሬዝዳንት አገኘች። ከሳምንታት በፊት ከምክትልነታቸው ተሰናብተው ደቡብ አፍሪካ የከረሙት ኤመርሰን ምናንጋጉዋ በይፋ ቃለ መሐላ ፈጽመዋል። የሀገሪቱ መስራች አባት ላሏቸው ሮበርት ሙጋቤም አክብሮታቸውን ገልጸዋል። ግብጽ በሲና ባህረ ገብ በሚገኝ መስጊድ ውስጥ ዛሬ በደረሰ ጥቃት የተገደሉት ቁጥር ከ100 መብለጡ እየተነገረ ነው። የሟቾችም ሆነ የተጎጂዎች ቁጥር እየጨመረ መሄዱንም ዘገባዎች ያሳያሉ። መንግስት የሶስት ቀናት ብሔራዊ ሀዘን አውጇል። ሊቢያ ውስጥ የአፍሪካውያን ስደተኞች እንደ ባሪያ የመሸጥ ዜና ሌላ ታሪክም አወጣ። አንድ ዘገባ ይፋ እንዳደረገው ባለፈው ጎርጎሮሳዊ አመት 40 ሚሊዮን ሰዎች ለዘመናዊ ባርነት ተሸጠዋል። 29 ሚሊዮኑ ሴቶች፣ 10 ሚሊዮኑ ደግሞ ልጆች ናቸው። ደቡብ ሱዳን በደረሰባት የገንዘብ እጥረት ፓስፖርትና መታወቂያ ማተማቆመች እዳ በስቶባታል። ዜናው በዚሁ አበቃ። የዓለም ዜናም ቻው የለገሰነች ያሰማችን ተከታዩ የዜና መጽሔት ተነቅራችን ነው። ዜና መጽሔቱ የሳውዲ አረቢያ የጸረ ሙስና ዘመቻ የደረሰበት ደረጃ፣ የምናንጋጓ በዓለ ሲመት፣ ዩጋንዳዩ የመብት ተሟጋች መሸለም ያልናቸውን ርዕሶች ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የሳውዲ አረቢያ መንግስት በከባድ የሙስና ወንጀል ጠርጥሮ ያሰራቸውን ንጉሳውያን ቤተሰቦች፣ ከፍተኛ ባለስልጣናትና ቱጃሮች ዘረፉ ያለውን ገንዘብ እንዲመልሱና ራሳቸውን ነጻ እንዲያወጡ ያግባባ መሆኑን ውስጥ አዋቂ ምንጮች ይናገራሉ። ሮይተርስ ዜና አገልግሎት ውስጥ አዋቂ ምንጮችን ጠቅሶ እንደዘገበው በዓለም አቀፍ ደረጃ ስምና ዝናን ያተረፉ የሂሳብ ነክ ወንጀሎችን የሚመረምሩ ተቋማት ለሳውዲ አረቢያ መንግስት ሙያዊ ድጋፍ እየሰጡም ነው። ጉዳዩን በቅርበት የሚከታተሉ አንድ ኢትዮጵያዊ በተለይ ለዶቼ ቬለ እንደገለጹት ደግሞ ምርመራው ተጠናቆ የፍርድ ሂደቱ እስኪጀመር ድረስ ከአራት እስከ ስድስት ወራት ሊፈጅ ይችላል። የሳውዲ አረቢያ መንግስት በሙስና ጠርጥሮ ካሰራቸው ኢትዮጵያ ውስጥ በርካታ ኩባንያ ያላቸው ሼህ መሐመድ አላሙዲ አንዱ ናቸው። የሪያድ ወኪላችን ስለሽብሩም ዝርዝር ዘገባ ልኮልናል።
ሶስተኛ ሳምንቱን የያዘው በሳውዲ አረቢያ የቱጃሮች የንጉሳውያን ቤተሰቦችና የከፍተኛ ባለስልጣናት እስር ዛሬም የመገናኛ ብዙሃን የፊት ገጽ ሽፋንነቱን እንደያዘ ነው። ምክንያቱ ደግሞ በቁጥጥር ስር የዋሉት ሰዎች ስብህናም ሆነ ተክለ ቁመና በሀብትም ሆነ በዘራቸው ግዙፍ የሚባል አይነት መሆኑ ነው። ጥቅምት 25 ላይ 208 ቱጃሮችንና ንጉሳዊ ቤተሰቦችን በቁጥጥር ስር በመዋል የተጀመረው የጸረ ሙስና ዘመቻ ዛሬ የታሳሪዎቹን ቁጥር በከፍተኛ ደረጃ መጨመሩን ውስጥ አዋቂ ምንጮች ይገልጻሉ። የሳውዲ መንግስትም ከተጠርጣሪዎቹ እፈልጋለሁ የሚለው ገንዘብ ከ100 ቢሊዮን ዶላር ልቋል። አቶ ኤልያስ ባህሩ ጉዳዩን በቅርበት ይከታተላሉ። አንዱ ለምሳሌ ያዙ 80,000 ብር ነው ደሞዙ፣ ግን 113 ሚሊዮን ዶላር ሂሳብ ውስጥ አለ። ከ80 ሺህ 8 ዓመት ነው ሲሰራ። 80 ሺህ ሪያል በ8 ዓመት ስታበዛው 10 ሚሊዮን ሪያል የማይመጣም፣ 10 ሚሊዮን ማለት 3 ሚሊዮን ዶላር የማይመጣም። ቶ ምናምን ሲያገኝበት ከየት አመጣኸው ነው? ባንክ ሰራተኛ የምንግድህ መጣህ ነው? የፖሊስ አዛዥ ነው? የጦር አዛዥ ነው? የጦር ጀነራል ነው? ይሄን ያህል ገንዘብ አለው። ከየት አመጣህ አንተ? ደሞዙ ይሄ ነው። ከአባቴ ወረስኩ ካልክ አሳየን ዶክመንት። አሁን ያለፈው ጊዜ ነገሮች አድርጓቸዋል። ሰበብ መቶ የሚሆነውን አማውንት ስትሆነ እና እንለቃቸዋለን አላቸው። የገሪቷን ገንዘብ ላስመለስ ነው። ምክንያቱም መንግስት ኦልሬዲ 3-4 ዓመት 5 ዓመት ቬሪ ዲፕ የሆነ ኢንቨስቲጌሽን ይዝን ይር ዘፈጀ ኢንቨስቲጌሽን አድርገዋል። ሮይተርስ እንደዘገበው ደግሞ የሳውዲ መንግስት የጸረ ሙስና ምርመራውን የተቀላጠፈ ለማድረግ በዓለም አቀፍ ደረጃ ታዋቂ የሆኑ የሂሳብ ሊቃውንቶችንና ሰነድ መርማሪዎችን ድጋፍ እያገኘ ነው። የምርመራው መጠነ ስፋትም ከሳውዲ ባሻገር በሌሎች ሀገሮች ባሉ የተጠርጣሪዎቹ ጥቅሞችና ተቋሞች ላይ አድማሱን እያሰፋ ነው። አንዳንድ ተንታኞች እንደሚሉት ደግሞ አልጋውራሽ መሐመድ ቢን ሰልማን በዓለም የነዳጅ ዘይት ዋጋ መቀዛቀዝ ሳቢያ በሀገሪቱ ላይ ለገጠማት የባጀት እጥረትም ሆነ እርሳቸው ለሚፈልጉት ተቀባይነት ማግኘት የጸረ ሙስናውን ሕግ ተጠቅመውበታል። ይሁንና ተመዘበረ የተባለውን ቢሊየን ዶላር ከማስመለስ በዘለለ የተጠርጣሪዎቹን አካላዊም ሆነ ስነ ልቦናዊ ቁመና የማራከስም ሆነ የማንኳሰስ ተግባር ሊፈጸም ይችላል ብለው እንደማያምኑ ተንታኞች ይናገራሉ። እንዲህ የከፋ የሚባል ምርመራ እንኳንስ በእነርሱ ድንበር ጥሰው የከፋ ወንጀል በሚፈጽሙት ላይም ይደረጋል ብለው እንደማያምኑም አቶ ኤልያስ ባህሩ ያብራራሉ። 4 ቢሊዮን ዶላር ወስደሃል አምጣልን፣ ይኸው ደረሰኝ አምጣልን። ለምሳሌ ውጭ ሀገር በብዙ ቢሊዮን ዶላር ያላቸው አለ፣ ያ ደረሰኙን ያመጡላቸዋል። ባንክ ስቴትመንቱን 100 ሚሊዮን ዶላር አለ፣ ስለሽ ኬት ያመጣኸው ይለዋል። አንተ እንዴት አድርገህ እንዳመጣሃት ኬት እንዳመጣሃት ንገረን። እንተ እንደዚህ አድርጌ በግመል ሸጬ በሬ ሸጬ መኪና ሸጬ አመጣሁት ትላለህ። ኦኬ ይሰማሃል። እኛ ደግሞ የወንድ ኬት እንዳመጣሃት ደግሞ ይኸው ዶክመንት አለን ይለዋል። የዓለም ቢሊዮነሮችን የሀብት መጠን በቅደም ተከተል የሚዘረዝረው ፎርብስ 10.4 ቢሊዮን ዶላር እንዳላቸው ያወሳላቸው ትውልደ ኢትዮጵያዊው ሼህ መሐመድ አላሙዲን በሙስና ከተጠረጠሩት ቱጃሮች ተርታ በመጀመሪያው ዙር በቁጥጥር ስር ከዋሉት መካከል ናቸው። አቶ ኤልያስ እንደሚሉት መደበኛውን የፍርድ ሂደት ለመጀመር ቢያንስ ከ4-6 ወራት ሊወስድ ይችላል። የያዙት በማስረጃ ነው። መንግስት ወንጀል ማስረጃዎች አሉት እጁ ላይ ያዘው ማስረጃ ወንጅሏቸዋል። መንግስት ፍርድ ቤቱ የሚጀምረው ኦፕንሊ ትራንስፓረንት የሆነ ፍርድ ቤቱ የሚጀምረው አፍተር 4 መንዝ ነው የሚባለው። ኮራፕሽን ነው። አንዱ እንደምታደርግ ሲጎረጎር ዛሬ ብዙ ነው የሚሆነው። የሳውዲ መንግስት ለጀመረው የጸረ ሙስና ዘመቻ አብዛኛው ወጣት ሳውዲ ድጋፉን እየሰጠ ነው። የአሜሪካ መንግስት ደግሞ በይፋ አበጃችሁ ብሏቸዋል። ስለሺ ሽብሩ ለዶይቼ ቬለ ሪያድ። የቀድሞው የዚምባብዌ ምክትል ፕሬዚደንት ኤመርሰን ምናንጋጓ ዛሬ ቃለ መሐላ ፈጽመው የፕሬዚደንትነቱን ስልጣን በይፋ ያዙ። ምናንጋጓ ለበዓለ ሲመታቸው ለተሰበሰበው ህዝብ እንደነገሩት መሬታቸው ተወርሶ ለሌሎች ለተሰጠባቸው ሰዎች አዲሱ መንግስታቸው ካሳ ይከፍላል። በመጪው የጎርጎሪያውን 2018 ሊደረግ የታቀደው ምርጫም በተያዘለት ጊዜ ይደረጋል ብለዋል። ምናንጋጓ የፕሬዝደንትነቱን ስልጣን ያዙት የቀድሞው የዚምባብዌ የረጅም ጊዜ መሪ ሮበርት ሙጋቤን የሀገሪቱ ጦር ጀኔራሎች በቁም ካሰሯቸው በኋላ ስልጣን በመልቀቃቸው ነው። በዛሬው በዓለ ሲመትና የአዲሱ ፕሬዝደንትን መልእክት በተመለከተ የጆሃንስበርግ ወኪላችን መላኩ አየለን በስልክ አነጋግሬዋለሁ። መላኩ እንደተከታተል ነው የቀድሞው የዚምባብዌ ምክትል ፕሬዝደንት ኤመርሰን ምናንጋጓ ዛሬ በይፋ ቃለ መሐላ ፈጽመው የቀድሞ አለቃቸውን ስልጣን ተቆጣጥረዋል። እንዴት ነበረ እዛ ሐራሬ የነበረው በዓለ ሲመት ወይም ድግሱ? እሳቸውስ ምን አሉ? ህዝቡስ ምን ይላል?
በአስር ሺዎች የሚቆጠሩ ደጋፊዎች ቀደም ብለው ነው በጠዋቱ ወደ ሀያ ስታዲየም የታደሙት። እንዲሁም በዛ ስፍራ የደቡብ አፍሪካ የፓርላማ አፈ ጉባኤ ዴሪክ ምቤቴ፣ የደቡብ አፍሪካ ቴሌኮሙኒኬሽን ሚኒስትር ሲያቦንጋ ኪዌሌ፣ የዛምቢያው ፕሬዚዳንት ኤድጋር ሉንጉና እንዲሁም የቀድሞው የዛምቢያ መሪ ኬኔት ካውንዳና የቦትስዋናው መሪ ላንካማ በስፍራው ተገኝተው ነበረ እና የቀድሞው የዚምባብዌ ፕሬዚዳንት ቀኝ እጅ የነበሩት ኤመርሰን መንጋጎዋ በቃለ ማናቸውም ወቅት ንግግር አሰምተው ነበረ። የ2018 ዓመተ ምህረት ምርጫ በታቀደለት ጊዜ እንደሚከናወን፣ መንግስታቸው መሬታቸውን ለተነጠቀባቸው ገበሬዎች የካሳ ክፍያ እንደሚፈጽሙ፣ ብዙ ስሜታዊነትና ከኔም ብዙ ነገሮችና ለውጥ እንደሚጠበቅ፣ ከሀገሬ ዜጎችም ከጎረቤት ሀገሮችም ጭምር ፍላጎታቸው ከፍተኛ መሆኑን ተገንዝቤያለሁ። ስለዚህ ከአለፈው ስርዓት የፖለቲካ ስርዓት የወረስናቸው ፈተናዎችን በመጋፈጥ በርካታ ነገሮችን ማድረግ ይጠበቅብኛል ሲሉ ነው የተናገሩት። መሬት የተቀሙ ያሉት ነጮችን ነው? ሰፋፊ የእርሻ መሬት ከነሱ ከነጮቹ ተወስዶ እነዛን ለመግለጽ ፈልገው ነው። ያለ ካሳ ክፍያ መሬት የተወሰደባቸውም ነበሩ። እነሱንም ጠቆም አድርገው ነው ያለፉት። በሌላ በኩል ደግሞ መሬት ተሰጥቷቸው ዝም ብሎ የተቀመጡ ሰዎችም ምርታማነትን ማሳደግ እንዳለባቸውም ጭምር ነው በዛውም አክለው ማሳሰቢያ ቢጤን መልእክት ያስተላለፉት። እንደምናውቀው ምናንጋጓም የፕሬዚደንት ሮበርት ጋብርኤል ሙጋቤ ቀኝ እጅ ነበሩ፣ ታማኝ ነበሩ ለረጅም ጊዜ። ለውጥ ያመጣሉ ተብሎ ይጠበቃል? እንግዲህ እዚህ ደቡብ አፍሪካም የሚገኙት የተለያዩ የፖለቲካ ተንታኞች አስተያየት እንደሰጡት ከሆነ ኤመርሰን ምናንጋጓ ሀገሪቷን በለውጥ ጎዳና ካልመሯት ሌላኛው ሙጋቤ ከመሆን ውጪ ለሀገሪቱ የሚጠቅማት ነገር የለም እያሉ ነው። ሌላው ደግሞ ዓለም አቀፍ የዚምባብዌ ፎረም መሪ ሶክስ ቼክዌር የሰጡት አስተያየት አለ። የቀድሞ ፕሬዚዳንት ሮበርት ሙጋቤ ከፈጸሙት ችግር ጋራ ኤመርሰንም እጃቸው ያለበት በመሆኑ ከህዝቡ ጋራ በቀጥታ መነጋገር አለባቸው፣ ከምርጫው በፊት እውነቱን መናገር አለባቸው። እውነት አፈላላጊ ይሉታል እነሱ። በእውነት አፈላላጊ ፊት ቀርበው ውይይት ቢደረግ፣ የሰሩትንም ዝርዝር ችግሮች ቢናገሩና ይቅርታ ቢጠይቁ ህዝቡም ስለሚተባበራቸው ለውጥ ሊመጣ ይችላል የሚል አስተያየቶች እየተሰነዘሩ ነው ያሉ። የሙጋቤ ዕጣ ፈንታ ምን ይሆናል ተባለ? እንግዲህ የ93 ዓመቱ ሮበርት ሙጋቤ ወደ የትም ሀገር አልሄድም፣ ፖለቲካዊ ጥገኝነትም አልጠይቅም፣ እዚሁ ሀገሬ ላይ ይሞታለሁ ማለታቸውን ተከትሎ ቀደም ሲል በየወሩ 18,000 አሜሪካን ዶላር ነበረ ወራዊ ደሞዛቸው ይከፈላቸው ነበረው። የጡረታ መብታቸው ገና በህግ የሚወሰን ይሆናል እየተባለ ነው ያለው። በህግ ይጠየቁ አይጠየቁ፣ የጡረታ መብታቸው ይከበር አይከበር የሚል የተለያዩ አስተያየቶች እየተሰነዘሩ ነው የሚገኝ። የአካባቢው መንግስታት አቋምስ እንዴት ነው? እንዳልከው የተለያዩ ሀገሮች በመሪዎች ደረጃ፣ ሌሎች ደግሞ እንደ ደቡብ አፍሪካ አይነቷ ደግሞ በሚኒስትርና በአፈጉባኤ ተወክለዋል። በበዓለ ሲመቱ ላይ ለአዲሱ ፕሬዚደንት ያላቸው ድጋፍ እንዲያው ምን ይመስላል? በአጭሩ የሚታወቅ ነገር ካለ በዓለ ሲመታቸው በሚከናወንበት ወቅት የቦትስዋናው መሪ ላንካማ በተነሱበት ወቅት የስታዲየሙ ህዝብ ነው እንግዲህ ድጋፉን ሲቸራቸው የነበረው፣ ከፍተኛ ድጋፍ ፊቸሯቸው ነበረ። እንዲሁም ከጎረቤት ሀገሮች እንደ ደቡብ አፍሪካ ያሉ በተለይ ዚምባብዌ ከተጋረጠባት የኢኮኖሚ ፈተናና የተለያዩ ማህበራዊ ቀውሶችን እነዚህን ችግሮች ለመውጣት አስፈላጊውን ድጋፍ እንሰጣለን እያሉ አስተያየታቸውን እየሰጡ ነው የሚገኙት። በጣም አመሰግናለሁ መላኩ አየለ እንደተለመደው ለሰጠህን አስተያየት። ዩጋንዳዊው የሰብአዊ መብት ጠበቃ ኒኮላስ ኦፒዮ የዘንድሮውን የጀርመን ለአፍሪቃ ሽልማት ትናንት ከጀርመን ፕሬዚደንት ፍራንክ ቫልተር ሽታይንማየር ተቀበለ። ኦፒዮ የተሰጣቸው ሽልማት ጀርመን መንግሥት ለዲሞክራሲ፣ ለሰላም፣ ለሰብአዊ መብቶች፣ ለጥበብ፣ ለባህል እንዲሁም ለማኅበራዊ ገበያ ምጣኔ ሀብት የላቀ አስተዋጽኦ ላበረከቱ አፍሪቃውያን የሚበረከተውን ነው። ሂሩት መለሰ ተከታዩን ዝርዝር ዘገባ አጠናቅራለች። የጎርጎሮሳዊ 2017 የጀርመን ሽልማት ለአፍሪቃ አሸናፊ ኒኮላስ ኦፒዮ የሰብአዊ መብቶች ጠበቃና ቻፕተር ፎር ዩጋንዳ የተባለው የሰብአዊ መብቶች ተከራካሪ ድርጅት መስራች ናቸው። የዛሬ 12 ዓመት በመሰረቱት በዚህ ድርጅት አማካይነት በዩጋንዳ ለሲቪሎች ነጻነትና ለሰብአዊ መብቶች ጥበቃ ያለመታከት ይሰራሉ። የ37 ዓመቱ ታዋቂው ጠበቃ ኦፒዮ ሌሎች ባልደረቦቻቸው በፍርሃት የማይነኳቸው
ያሏቸውን ብዙም የማይደፈሩ ጉዳዮችን በማንሳት ይታወቃሉ። በጥብቅ ከሚተቿቸው ጉዳዮች ውስጥም የሀገሪቱ የምርጫ ህግ የተገደበው የመሰብሰብ ነጻነት እንዲሁም የታፈነው የመናገርና የፕሬስ ነጻነት ይገኙበታል። ኦፒዮ የሲቪል መብቶችን ጥበቃና ፖለቲካዊ ተሳትፎን በሚመለከቱ ታዋቂ ፍርድ ቤቶች ትልቅ ሚና ይጫወታሉ። ይህም በዩጋንዳ ተሰሚነት ካላቸው ሰዎች አንዱ አድርጓቸዋል። ጀርመን ለአፍሪካውያን ለምትሰጠው ሽልማት ያበቃቸውም ይህ ተግባራቸው መሆኑን ትናንት ሽልማቱ በርሊን ውስጥ በተበረከተበት ስነ ስርዓት ላይ ተገልጿል። የሽልማቱ ዳኞች ሊቀመንበር ፎልከር ፌግል እንዳሉት ኦፒዮ በተሰማሩበት የሰብአዊ መብቶች ጥብቅና ለህብረተሰቡ ያበረከቱት አስተዋጽኦ ትልቅ ስፍራ ይይዛል። Nicolas Opio ist eine bemerkenswerte Person. Nicolas Opio ምንም እንኳን ከፍተኛ ተቃውሞ ጥላቻና ማስፈራሪያ ቢደርስባቸው ከቆሙለት አላማ ዝንፍ ሳይሉ ሁሉንም የህብረተሰብ ክፍል ሲያገለግሉ የቆዩ ልዩ ሰው ናቸው። Chapter 4 Uganda በተባለው ድርጅታቸው ውስጥ ለሚሰሩ ባልደረቦቻቸው አርአያ ሆነዋል። ያለመታከት የወደፊቱ ጊዜ ተሻለ እንደሚሆን ባላቸው እምነት ተስፋ ባለመቁረጥ ለተሻለ ለቻለም በንቃት ታግለዋል። ትናንት ሽልማቱን በርሊን ውስጥ ለኦፒዮ ያበረከቱት የጀርመን ፕሬዝዳንት ፍራንክ ቫልተር ሽታይንማየር ባሰሙት ንግግርም የኦፒዮን አርአያነት አጉልተዋል። ኦፒዮ በአፍሪካ አዲስ ለውጥ በማምጣት ለሌሎች አርአያ መሆናቸውን የተናገሩት ሽታይንማየር ተግባራቸው በአውሮፓ የአፍሪካን ገጽታ መቀየር መቻሉንም ገልጸዋል። ከሁለት ዓመት በፊት ዩጋንዳ በነበርኩበት ወቅት በሀገሩ ያሉትን ችግሮች፣ ግዙፍ ፈተናዎችና መከናወን ያለባቸውን ተግባራት በአይኔ ለመመልከት ችያለሁ። መሻሻል እንዳለም እንዲሁ አይቻለሁ። ይህ ግን አቶ ኦፒዮ ያለርሶና ያለስራ ባልደረቦቹ የሚታሰብ አልነበረም። እድሜ ለርሶ ባደረጉት አስተዋጽኦ በአውሮፓ ስለ አፍሪካ ያለው አመለካከት እየተለወጠ ነው። አፍሪካ ካሁን በኋላ ጨለማዋ ክፍለ ዓለም አይደለችም። አውሮፓም ቀስ በቀስ አፍሪካ ቀውሶች ያሉባት ክፍለ ዓለም ብቻ ዓለም ሆኗን እየተረዳች ነው። ተስፋ፣ እድገትና ባንዳንድ ሁኔታዎች አስደናቂ አዎንታዊ ለውጦች የሚታዩባቸው ቦታዎች አሉ። የኦፒዮ ተግባር ስልጣን ባንድ ወገን ብቻ በተያዘበት በዩጋንዳ ህገ መንግስታዊ ስርዓትና የህግ የበላይነት እንዲከበር መታገል ነው። ያደጉት ከሰሜን ዩጋንዳዋ ጉሉ ከተማ ወጣ ብሎ በሚገኝ አካባቢ ነው። አካባቢው የዩጋንዳ መንግስትና ራሱን የጌታ ተከላካይ ጦር በመህፃሩ ኤልአርኤ ብሎ የሚጠራው አማጺ ቡድን የውጊያ ማዕከል ነበር። ኤላሬ ህፃናትን በውትድርና በማሰለፍና በማሸበር ይታወቃል። እህታቸው በቡድኑ ታግታ ነበር። ኦፒዮ ይህን እያዩ ማደጋቸው የሰባዊ መብት ጠበቃ ለመሆን እንዳበቃቸው ይናገራሉ። በህግ ያገኘሁትን ዲግሪና ስልጠና ለተገፉና በህብረተሰቡም ውስጥ ጥሩ እድል ላላጋጠማቸው ሰዎች መብቶች ጥብቅና ለመቆም እጠቀምበታለሁ። የሰዎችን ህይወት የተሻለ ማድረግ፣ የወደቁትን መደገፍ፣ መብታቸው የተገፈፈውን በማገዝ ሙሉ አቅማቸውን እንዲጠቀሙ ማድረግ ሁልጊዜም ለስራ ያነሳሳኛል። ሀገራችን ይበልጥ ዴሞክራሲያዊ እንደምትሆንና ሁሉም በህግ ፊት እኩል ሆኖ እንደሚታይ ተስፋዬ ነው። የጀርመን ሽልማት ለአፍሪካ መሰጠት ከጀመረ ዘንድሮ 24 ዓመት ሆነው። ሂሮት መንደሰ ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። የውይይት ርዕሳችንን ላስታውሳችሁ። በኦሮሚያና በሶማሌ ክልሎች የተፈጠረው የፖለቲካ አለመረጋጋት መዘዝ በተለያዩ ሁኔታዎች ታይቷል። ከነዚህም አንዱ የከፍተኛ የትምህርት ተቋማትና የትምህርት አሰጣጡን ሂደት ይነካል። የፖለቲካ አለመረጋጋቱ ተጽዕኖ በከፍተኛ የትምህርት ተቋማትና በትምህርት አሰጣጡ ሂደት ላይ በሚል ውይይት አድርገናል። በውይይቱ ከተነሱት ሐሳቦች ጥቂቱን እናሰማችሁ። አሳሳቢ ነው ብሎ ማለት በተጋነነ መልኩ መግለጽ አይቻልም። ምክንያቱም ችግሩ ተከሰተ። የተከሰተውን ችግር ሴትን ለማድረግ በአሁኑ ሰዓት የትምህርት ሚኒስቴር ጊዜያዊ ሶሉሽን ሊሰጥ በሚችል መልኩ የራሱን እርምጃ ወስዷል። የአንድ ክልል ጸጥታ ኃይል እጅግ በጣም ኃላፊነት በጎደለው መልኩ የህዝብን ሰላምና ደህንነት ማስከበር ሲገባው ለትምህርት በሚማሩ
የሌላ ብሔር ተወላጆች ላይ ጥቃት የሚፈጽም ከሆነ ትምህርት ሚኒስትሯ ቅድም እንደው ሊጋነን የሚገባ ነገር አይደለም የሚባል አይደለም። የህግ መብት አላቸው ተማሪዎች ወይም ብሔሮች፣ ለምሳሌ ኦሮሚያ ውስጥ የሚኖሩ ሌሎች ብሔሮች፣ ሶማሌ ክልል ውስጥ የሚኖሩ ሌሎች አነስተኛ ቁጥር ያላቸው ብሔሮች፣ እንዲሁ ተማሪዎች በትምህርት ሚኒስቴር ነው የሚመደቡት። ትምህርት ሚኒስቴር ከመደባቸው በኋላ ወደማያውቁበት አካባቢ ነው የሚሄዱት። እዛ አካባቢ ሲማሩ ምን አይነት ዋስትና አላቸው? ህገ መንግስቱ በግልጽ ይላል ያለ ልዩነት የህግ ዋስትና የማግኘት መብት አለ። ይህንን ያለ ልዩነት ማግኘት ይቻላል ወይ? አሁን ባለው የዩኒቨርሲቲያችን አወቃቀር ተማሪዎችና መምህራን ውስጥ የግድ ኢንሲደንት እንኳን ባይፈጠር የሆነ ጥቃት እንኳን ባይፈጸም ሊፈጸም ይችላል የሚለውን ፖሲቢሊቲ ያን እድሉ መኖሩን ማሰብ የሚፈጥረው ስጋት በቂ ነው። አሁን ለተከሰቱ ነገሮች በየትኛውም ኢትዮጵያ ካለ ክፍል ውስጥ የተማሪዎችን ደህንነት ማረጋገጥ እንችላለን። ከዚህ ጋር ተያይዞ እነዚህ ማለት የህዝብ ዩኒቨርሲቲዎች ናቸው። እነዚህ እንደ ፌዴራል ተቋም ሁሉንም ተማሪ ሁሉንም መምህር ማስተናገድ የመቻላቸው ላይ ጥያቄ መነሳት ተጀመረ። ከዛ አልፎ የህግ አስከባሪ አካላት ውጤታማነት የኢንፎርስመንት ኢፌክቲቭነስ ላይ ጥያቄ ማንሳት ከጀመርም የበለጠ እንትን ነው የሚሆነው። ችግር የተከሰተባቸው ዩኒቨርሲቲዎች ላይ አላስፈላጊ ወደ ሆነው ችግር እንዳይገቡ በተለይ በዛው በማኔጅመንቱ፣ በአስተዳደር አካላት፣ በዩኒቨርሲቲው ማህበረሰብ፣ የጸጥታ ኃይሉን አማካኝነት ተማሪዎች ተረጋግተው ትምህርታቸውን እንዲማሩ የማድረግ ላይ ሰፊ ስራ ሲሰራ ነበር። በዩኒቨርሲቲዎቻችን ውስጥ ችግር እየፈጠሩ ያሉት ተማሪዎች ጥቂት ውጤት ማምጣት የተሳናቸው ተማሪዎች የሚፈጥሩት ነው እና ከዚህ በኋላ በእነሱ ላይ እርምጃ እንወስዳለን የሚል ነው። አሁን ይሄ እንግዲህ እንደ አንድ መንግስት ኃላፊ የማይጠበቅ ነው። ምክንያቱም ችግሩ ተፈጥሯል። ትምህርት ሚኒስቴር መውሰድ ያለበትን እርምጃ ባለመውሰዱ የተፈጠረ ችግር እንደሆነ ሁላችንም የምናውቀው ነው። ውሳኔው እሳት የማጥፋት ጉዳይ ተነስቷል። መጡና ይጅጋል ግን በየቦታው አስተዳደራዊ ችግር አለ። ከሲስተም ጋር የተያያዘ ችግር አለ። እኔ የፋየር ብርጌድ ገቨርንመንት የምለው ነው የኛን መንግስት ካራክተራይዝ ሳደርገው ባህሪውን ስገልጸው፣ ፋየር ብርጌድ ገቨርንመንት ሁሌም እሳት ይነሳል ለማጥፋት። ሙሉን ውይይት አርያም ተክሌ መርተዋለች። የፊታችን እሁድ ከዜና በኋላ ጠብቁት። ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ ወደ ወጣቶች ዝግጅት ነው የምናልፈው። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የከባቢ አየር ለውጥ የሚያደርሰውን ጉዳት ባያምኑበትም በርካታ ወጣት አሜሪካውያን የአየር ንብረት ለውጡ እንደሚያሳስባቸው ነው የሚናገሩት። ባለፉት ሁለት ሳምንታት ቦን ከተማ በተደረገው የአየር ንብረት ተመልካች ጉባኤ ላይ የተሳተፉ ሶስት ወጣቶች ለዶቼ ቬለ እንደገለጹትም ሀገራቸው ከፓሪሱ ስምምነት ራሷን ማግለል አልነበረባትም። የዛሬው የወጣቶች ዓለም ዝግጅት የወጣቶቹን ተሳትፎ ይቃኛል። ለዝግጅቱ ልደት አበበ። የወጣቶች ዓለም ከ197 ሀገራት የመጡ 23,000 ተሳታፊዎችን ባስተናገደው የአየር ንብረት ተመልካች ጉባኤ ላይ ከተሰበሰቡ ወጣቶች አንዷ ዳይና ጄ ትባላለች። የዩኤስ አሜሪካውያን የወጣቶች ስብስብ የሆነው ሰንራይዝ ሙቭመንት ወይም ሰንራይዝ ንቅናቄ አባል ናት። ሰንራይዝ ንቅናቄ የከባቢ አየር ለውጥን ለማስቆም ወጣቶችን ያስተባብራል። በሚሊዮን የሚቆጠሩ አዲስ የስራ ቦታዎችን መፍጠር ይሻል። ወጣቱ ፖለቲካዊ ኃላፊነት እንዲኖረው እናነሳሳለን። መሰረት የሆነንን ንጹህ አየርና ንጹህ ውሃችንን ዘላቂነት እንዲኖረው መጠበቅ ይኖርብናል። ዳይና ጄ ፕሬዝደንታችን ያለውን እውነታ ቢክዱም በቅርብ ጊዜ ዩናይትድ ስቴትስ ውስጥ በአየር ንብረት ለውጥ ምክንያት የተከሰቱ አደጋዎች ሁኔታው ምን ያህል አሳሳቢ እንደሆነ ይጠቁማሉ ትላለች። እንደ ምሳሌ የምትጠቅሰው ቅርብ ጊዜ ምዕራብ ዩናይትድ ስቴትስን ያጠቀው ሰደድ እሳትንና ከምስራቁ ክፍል ብዙ ሰዎችን ያፈናቀለው ኤርማ የተሰኘው የአውሎ ነፋስ ወጀብ ጥፋትን ነው። የከባቢ አየር ለውጥ የሚያደርሰውን ጉዳት ለመቀነስ ከሁለት ዓመት በፊት ፓሪስ ላይ የሙቀት ልቀት መጠንን ለመቀነስ ከስምምነት ቢደረስም ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዚደንት ከሆኑ በኋላ ሀገራቸው ራሷን ከፓሪሱ ስምምነት እንደምታገል ተናግሯል። ወጣቷ የአየር ንብረት ተሟጋች እንደምትለው ግን ትራምፕ ይህንን እውን ሊያደርጉ አይችሉም። የፓሪስን ስምምነት መሰረዝ ከፕሬዚደንት ትራምፕ የምረጡኝ ዘመቻዎች አንዱ ርዕስ ነበር። ነገር ግን ይህን ተግባራዊ ማድረግ አይችሉም። ከፓሪስ ስምምነት ለቆ ስለ መውጣት እቅዳቸው ሲናገሩም እስከ 2020 ዓመተ ምህረት ድረስ ለቀን መውጣት እንደማንችል ማወቅ ነበረባቸው።
ዳይና ጄ በፕሬዝደንቱ አርምጃ በታዝንም በየግዛቱ ያለው የአሜሪካ ህዝብ አቋም ተስፋ ሰጪ ነው ትላለች። እንደሷ ከሆነ አብላጫው ህዝብ የፓሪሱን ስምምነት ከመደገፍ ሌላ የዩናይትድ ስቴትስ መንግስት ወሳኝ እርምጃም እንዲወስድ ይፈልጋል። በሲያትል ነዋሪ የሆነው ሌላው አሜሪካዊ ወጣት ኪነር ኡመንም የትራምፕን አቋም ይቃወማል። ትራምፕ ሀገራቸው ስምምነቱን እንድታፈርስ የሚያደርጋት አንዱ ምክንያት ከፍተኛ ወጪ ስለሚያስወጣት ነው ብሏል። ኪነር በዚያ ይስማማም። እሳቸው ትናንሽ የንግድ ተቋማትን ደህንነት ለመጠበቅ ሲባል ነው ይላሉ። እዚህ ያሉ ትናንሽ የንግድ ተቋማት የሚሉት ግን በስምምነቱ መዝለቅ እንፈልጋለን ነው። ወደ ታዳሽ ኃይል መቀየሩ በሁሉም መልኩ ትርፋማ ነው የሚያደርገው። አዲስ ስራ ይፈጥራል። ለወደፊቱ የምናስብ ከሆነ የንፋስ የፀሐይ ኃይል ላይ ማተኮር፣ አዲስ ቴክኖሎጂ ላይ መዋለ ንዋይ ማፍሰስ፣ እነዚህ ሁሉ ስራዎች ይፈጥራሉ። የአሜሪካ ህዝብ ይህ ይገባዋል። ለምን የአሜሪካ መንግስት ይህ እንደማይገባው ግን አይገባኝም። ይላል ኪነር ኡመን። ዳይና ጄም ብትሆን የአሜሪካን የፀሐይና ታዳሽ ኃይል ድርጅቶች በርካታ የስራ መስኮች እየፈጠሩ ነው በሚለው ተስማማለች። ኪነር በሚኖርበት በምዕራቡ ክፍል ከጊዜ ወደ ጊዜ ደኖች እየተቃጠሉ መሆኑ በግሉ ያሳስበዋል። ከዚህም በተጨማሪ ሰዎች አለርጂና አስም እያጠቃቸው መሆኑን በራሴ ወንድም ልታዘብ ችያለሁ ይላል። ወጣቱ ህንድ የሚኖሩ ዘመዶቹም ዩናይትድ ስቴትስ ከሚገኙት በላይ በአየር ንብረት ለውጡ እየተጎዱ መሆኑን ይናገራል። ታዲያ የህዝቡ ተሳትፎ የዩናይትድ ስቴትስ አስተዳደር ውሳኔን ይቀይር ይሆን? የትራምፕ አስተዳደር ራሱን ከፓሪሱ ስምምነት እንዳገለለ በዩናይትድ ስቴትስ የሚገኙ ከተሞች አይሆንም ነው ያሉት። መንግስት የፈለገውን ሊል ይችላል። ነገር ግን ከተሞች፣ ግዛቶች ሁሉም የወደፊቱ ሁኔታ ያሰጋናል፣ ከሌላው የዓለማችን ክፍል ጋር ትብብራችንን ማሳየት ይኖርብናል እያሉ ነው። ስለዚህ ዋሽንግተን ውስጥ ምንም ማድረግ የሚችሉት ነገር የለም። ምክንያቱም ሀገራችን ህዝባችን ነው እንጂ መንግስት አይደለም። በዚሁ ቦን ከተማ በተካሄደው የተባበሩት መንግስታት ድርጅት ዓለም አቀፍ የአየር ንብረት ለውጥ ተመልካች ጉባኤ ላይ የተሳተፈችው ሌላዋ አሜሪካዊት ኩሪና ኮንሶላስ ትባላለች። ሰስቴናስ የተባለ የወጣቶች ቡድንን ወክላ ነው በትልቁ የአየር ንብረት ጉባኤ ላይ የተሳተፈችው። በዩናይትድ ስቴትስ ተወልዳ ያደገችው ወጣት ዩናይትድ ስቴትስን ወክላ ወደ ቦን ብትመጣም የዘር ሀረጋዋ በሆነችው ሀገር ሜክሲኮም ያለው የአየር ንብረት ለውጥ ያሳስባታል። I still have a lot of family that lives there in the forests of beautiful, beautiful forests of Mexico. And unfortunately there በሜክሲኮ እጅግ በጣም ውብ ደን በሚገኝበት ቦታ የሚኖሩ በርካታ ዘመዶች አሉኝ። በሚያሳዝን ሁኔታ ግን የአየር ንብረቱ ለውጥ ተጎጂ እየሆኑ ነው። የወቅቶች መለዋወጥ ገጥመዋቸዋል። ዝናብ መዝነብ ባለበት ወቅት አይዘንብም። ይህ ደግሞ የበቆሎ እርሻው አስተዳደግን ጎድቷል፣ እንስሶችንም ይጎዳል። ዘመዶቼ የሚኖሩበት ደን በጣም በሚያማምሩ ቢራቢሮዎች ይታወቃል። ወደ ጫካው ሲገባ ሰው እስከሚፈራ ድረስ ነው በቢራቢሮዎች የሚከበበው። አሁን ግን ቢራቢሮዎቹ እንደሚሰደዱ መታዘብ ተችሏል። እነዚህ በቀጥታ የታዩ ለውጦች ናቸው። ቀጥሎ የሚመጣውን ደግሞ ማን ያውቃል? These are the most immediate effects that we've seen, but who knows what's to come. ስለሆነም የዩናይትድ ስቴትስ ወጣት ልዑካኑ በተባበሩት መንግስታት ጉባኤው ላይ ተገኝተው የተቻላቸውን ያህል ተሰሚነት ለማግኘት ሞክረዋል። ኩሪናም ብትሆን ራስዋን ከፕሬዝዳንቱ አቋም አገላ የአየር ንብረት ለውጡ በቀጥታ ተጠቂ ከሆኑት ሀገሮች ጎን መሰለፏንና ሀገሯ በካይ ጋስ በመልቀቅ ለአየር ንብረት ለውጡ ተጠያቂ ከሚባሉት ተርታ እንደምትሰለፍ ትናገራለች። ይህ ብቻ አይደለም። We're also here to hold the United States accountable for their climate crimes. Donald Trump and his እዚህ የተገኘነው ዩኤስ አሜሪካ በአየር ንብረት ለውጥ ላይ ወንጀለኛ እንደሆነች ለመግለጽ ነው። ዶናልድ ትራምፕ እና አስተዳደራቸው የአሜሪካንን ህዝብ አይወክሉም። የህዝብ መጠይቆች እንደሚያሳዩት የአሜሪካ ህዝብ በአየር ንብረት ለውጥ ላይ እርምጃ እንዲወሰድ ይፈልጋል። የአሜሪካ ህዝብ የፓሪሱን ስምምነት መጠበቅም ይፈልጋል። በአጠቃላይ ትራምፕ ህዝቤ የሚሉንን እኛን አይወክሉንም። simply does not represent us or his what he calls his people.
የተለያዩ ተቋማትን ወይም ቡድኖችን ወክለው የተሰበሰቡት የዩናይትድ ስቴትስ ወጣት ልዑካን በአየር ንብረቱ ላይ ያላቸው አቋም ተመሳሳይ ነው። እነሱ ብቻም አይደሉም። 14 የዩናይትድ ስቴትስ ግዛቶች፣ ከ400 በላይ ከንቲባዎች፣ 1700 የንግድ ተቋማትና ከ300 በላይ ዩኒቨርሲቲዎች የትራምፕን የአየር ንብረት ፖሊሲ ተቃውመዋል። ዳይና እንደምትለው ይህ ሰንራይዝ ንቅናቄ ገና በአጭር ጊዜ ውስጥ ያስተባበረው ድጋፍ ነው። The young people are on the right side, and that's what gives me hope. ወጣቱ በትክክለኛው መስመር ላይ ይገኛል። ይህም ተስፋ ይሰጠኛል። በአሁኑ ሰዓት ለሁሉም ማህበረሰብ ጠቃሚ ነው የምንለውን እውን ለማድረግ የሚያስፈልገንን ስልጣን ለመቆጣጠር በአሁኑ ሰዓት አቅሙ እንደሌለን ግልጽ ነው። በእርግጥ የሌሎች ድጋፍ አለን፣ ብቻችንን አይደለንም። በዚህ ትውልድ አቅም በጣም እተማመናለሁ። ሀገራቸውን ከፓሪሱ ስምምነት ለማስወጣት የወሰኑት ፕሬዚደንት ትራምፕ በቦኑ የተባበሩት መንግስታት ጉባኤ ላይ አልተሳተፉም። ዳይና ጄይ በትራምፕ የአየር ንብረት ለውጥ አቋም ብቻ ሳይሆን በጠቅላላ በአስተዳደራቸው አፍራለሁ ትላለች። This presidency is an embarrassment on the global stage. This is not a normal presidency. This is not normal leadership. ፕሬዝዳንታችን በዓለም አቀፍ ደረጃ የሚያሳፍር ነው። የሚከተሉትም የተለመደ አይነት አመራር አይደለም። እስካሁን በታሪክ ከነበሩት ፕሬዝዳንቶች በሙሉ ትራምፕ የመጨረሻውን ቦታ ነው የሚይዙት። እኛ አሜሪካውያን አሁንም እየታገልን ነው። ይህንን ራሱን ያገለለ አስተዳደር መቋቋም እንድንችል ዓለም አቀፉ ማህበረሰብም እየተባበረን ይገኛል። ለ15 ሆነው ወደ ቦኒ ተጓዙት ሰስቴናስ የተባለ የወጣቶች ቡድንን የምትመራው ኩሪና ቶልድ ያደገችው ካሊፎርኒያ ነው። ካሊፎርኒያ መቆጣጠር ያቃታት ሰደድ እሳቶች በተደጋጋሚ ገጥሟታል። ኩሪና እንደምትለው ችግሩ ከተባባሰ እንደዚህ ሀብታም ሀገራት እንኳን ሊቋቋሙት ከሚችሉት አቅም በላይ ይሆናል። Even rich countries like the United States are already very directly seeing እኛ እንደ ዩኤስ አሜሪካ ያሉ ሀብታም ሀገራትም በቀጥታ የአየር ንብረት ለውጡ ተጠቂ ሲሆኑ ተመልክተናል። ይህ ገና ጅማሬው ነው። አንድ መፍትሄ ላይ አሁኑኑ መድረስ እንዳለብን ምልክቶች አይተናል። ለውጡን እያየን ነው። ሀብታም ሀገሮችም ፈተናውን እየተጋፈጡ ነው። የአየር ንብረት ለውጥ እንደ ፕሬዝዳንታቸው ሳይሆን በሰፊ ሁኔታ እያሳሰባቸው እንደሆነ ለመግለጽ ወደ ጀርመን የተጓዙት የዩኤስ አሜሪካውያን ወጣቶች ተሳትፎን ያስቃኘን የወጣቶች ዓለም ዝግጅት የስካሁኑ ነበር። ልደት አበበ ነኝ። ጤና ይስጥልኝ። ተከታዩ የማህበራዊ መገናኛ ዘዴዎች ቅኝት ነው። አድማጮች፣ ወደ ማህበራዊ መገናኛ ዘዴዎች ቅኝት ከመላፋችን በፊት በዝግጅቱ ማብቂያ ላይ አጭር ጥያቄ አለን። በጥያቄው መልስ ለመስጠትና ለመሳተፍ የምትፈልጉ ካሁኑ ወረቀትና እርሳስ ብታዘጋጁ ጥሩ ነው። ወደ ሳምንታዊ ማህበራዊ መገናኛ ዘዴዎች ቅኝት እናልፋለን። በሳምንቱ መነጋገሪያ ሆኖ የቆየው የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ስልጣን የመልቀቃቸው ዜና ነበር። ግብጽ የህዳሴው ግድብ በተመለከተ ሰጠችው የተባለው ማስጠንቀቂያም ሌላኛው ርዕስ ነው። በኢትዮጵያ እስር ቤቶች ውስጥ እስረኞች ላይ ይደርሳል የተባለው ሰቆቃም ትኩረት ስቧል። የማህበራዊ መገናኛ ዘዴዎች ቅኝት አዘጋጅ ማንተካፍቶት ስለሺ እርሰ ጉዳዮቹን አሰባስበው ቀጣውን አጠናቅሮልናል። የማህበራዊ መገናኛ ዘዴዎች ቅኝት። ሳምንቱ የተንደረደረው የዚምባብዌ የቀድሞ ፕሬዝዳንት ሮበርት ሙጋቤ ስልጣናቸውን በገዛ ፈቃዳቸው ለመልቀቅ የመወሰናቸውን ዜና በማስተጋባት ነበር። ጓድ ሮበርት ሙጋቤን እንደምን ቀንከዳቸው? የህዝቡ ጭፈራና ፈንጠዝያ፣ የምዕራባውያኑ ጋዜጠኞች ቡረቃ፣ ብሎም የሌላኛው አምባገነን የመተካት ዳርዳርታስ ምን ይመስላል? የዛሬው ዝግጅታችን ዋነኛ ትኩረት ነው። ውሃ የህይወትና የሞት ጉዳይ ነው ስላለችው ግብጽና የህዳሴው ግድብ ላይ የተሰጡ አስተያየቶችንም እንቃኛለን። ኢትዮጵያውያን እስረኞች በተለያዩ እስር ቤቶች ሰቆቃ ይደርስባቸዋል የሚሉ አስተያየቶችም በማህበራዊ መገናኛ ዘዴዎች ተነፍቷል። የዛሬው የማህበራዊ መገናኛ ዘዴዎች ቅኝት ዝግጅታችን ትኩረት ነው። አብራችሁን ቆዩ።
ዚምባብዌን ከቅኝ ግዛት አንስቶ ለ37 ዓመታት ያህል የመሯት እንደ ፓርቲ አባሎቻቸው አጠራር ጓድ ሮበርት ሙጋቤ በዚህ ሳምንት ስልጣናቸውን የለቀቁት ከብዙ ውዝግብ በኋላ ነበር። ዛኑ ፒኤፍ የተባለው ፓርቲያቸው የሰጣቸው የ24 ሰዓት ገደብ ማክሰኞ ዕለት ሳይጠናቀቅ በፊት ምሽት ላይ ብቅ ብለው ንግግር ሲያሰሙ እንደተጠበቀው ስልጣናቸውን ስለመልቀቃቸው ይናገራሉ ተብሎ ነበር። እሳቸው ግን ስልጣኑን ተቆጣጥረው የቤት ውስጥ እስረኞች ያደረጓቸውን ጄኔራሎች አመስግነው ሁሉም ነገር በቀና መንፈስ ለሀገር ጥቅም ሲባል ነው የተደረገው የሚል እምነት እንዳላቸው፣ ስልጣን ስለመልቀቃቸው ግን አንዳችም ሳይገልጡ ለ20 ደቂቃ ግድም ንግግር አሰሙ። Whatever the pros and cons of the way they went about registering ያሳሰባቸውን ነገር ለማስመዝገብ የተጓዙበት መንገድ ጥቅምና ጉዳቱ ምን ይሆንም እኔ እንደ ዚምባብዌ ፕሬዝዳንትና ጠቅላይ ጦር አዛዥነቴ ትኩረቴን እንዲስብ ላደረጉት ጉዳይ እውቅና ሰጣለሁ። እናም ይህ የሆነው ከእውነት በመነጨ መንፈስ ብሎም ለሀገሪቱ መረጋጋት ጥልቅ ከሆነ አርበኛዊነት መቆርቆር ነው ብዬ አምናለሁ። Deep and patriotic concern for the stability of our nation. ሙጋቤ በስተመጨረሻም የመጨረሻ ንግግራቸውን ቴሌቪዥን መስኮት ላይ አፍጥጦ ሲጠባበቃቸው ያመሸውን ተመልካች በኪስዋሂሊ አፍ አሳንቴሳና ብለው አመስግነው ተሰናበቱ። ንግግራቸውን የቴሌቪዥን መስኮት ላይ አፍጥጦ ሲከታተል የቆየው ዓለም በማህበራዊ መገናኛ አውታሮች ላይ ንግግራቸውን እየመነዘረ የየበኩሉን አስተያየት መሰንዘር ጀመረ። ስልጣን ለቀቅ ያለው አላሉም፣ ምንድነው ይሆን ያለው? እንዲሁም ደናደሩ ማለታቸው በጃዙር ስልጣን ለቀቅ ያለው ማለታቸው እኮ ነው። ሙጋቤ በቴሌቪዥን መስኮት ቀርበው ስልጣን ለቀቅ ያለው ለማለት ኩራታቸው አይፈቅድላቸውም፣ ግን ስልጣኑን መልቀቃቸው አይቀርም የሚሉና ሌሎች መላምቶችም ሲሰነዘሩ ቆዩ። እናም ፓርቲያቸው ሙጋቤን በምክር ቤት ለመክሰስ ዳርዳር ማለት ሲጀምር እሳቸውም በቁም እስር ወደሚገኙበት ቤታቸው የካቢኔ አባላቶቻቸውን ለስብሰባ ጠሩ። ካቢኔያቸውን ሲጠሩ የመጨረሻቸው ነበር። ከአምስቱ የካቢኔ አባላት በቀር ግን ሌሎቹ ዝር ሳይሉ ወደ ምክር ቤት ማቅናታቸው ነበር የተነገረው። አፍጣም ሳይቆይ ሙጋቤ ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ለዓለም አወጁ። መዲናይቱ ሐራሬ ጮቤ በሚረግጡ የከተማዋ ነዋሪዎች ተጨናነቀች። ከህዝቡ ፌሽታና ቡረቃ መሃል የሚዘዋወሩ የውጭ ጋዜጠኞች በተለይ ምዕራባውያን እንደ ህዝቡ ጮቤ በሚረግጥ ድባብ ዘገባ ማቅረባቸው አስተያየት ሰጪዎችን ወይ ጉዳስ ብሏል። በማህበራዊ መገናኛ አውታሮች ሙጋቤ ጻፉት ነው የሚል ደብዳቤን ጨምሮ ድጋፍና ተቃውሞ መሰንዘሩ ቀጠለ። የተክልዬ ባሪያ የተባለ የፌስቡክ ተጠቃሚ የሚከተለውን ጽፏል። የሰው ሀገር ወታደር እንዲህ ቁም ነገር ይሰራል? እኛ ሀገር ኮንትሮባንድ ንግዱን ያጧጡፋል። በል ሲለው ወገኖች ላይ ጥይት ያዘንባል። ምን ይደረግ? እውቀት ተቀምሞ በመርፌ አይወጋ ብሏል። አብድረስ ቋሲት ደግሞ በዛው በፌስቡክ ማንንም ዘላለማዊ አይደለም፣ ፕሬዝዳንቱን በሰላማዊ መንገድ ማሰናበቱ ጥሩ ነው፣ ሆኖም የምራባያን እጅ ካለበት የዙምባቤ መትራመስ አይቀሬ ነው የሚል ጽሑፍ አስነብቧል። ራያ ዮሐንስ 37 ሲል በጥያቄ ምልክት ይጀምርና ስልጣን ለቀቁ ወይስ ስልጣን ለቀቃቸው በማለት በሙጋቤ የስልጣን ዘመን እጅግ መራዘም ተሳልቋል። የዘገየ ውሳኔ ቢሆንም ስልጣን የህዝቡ መሆኑ አስተማሪ ነው የሚል አጥር ያለ አስተያየት የሰነዘረው ደግሞ መንግስቱ ትግስቱ በርታ ነው። ኢትዮ ኦብዘርቫቶሪ በትዊተር ገጹ ባቀረበው ጽሑፉ ህወሓት ሲያምታታ ሙጋቤ ከስልጣን በፈቃዳቸው ለቀቁ ይላል። ይህ ውሸት ነው። ፓርቲው ቀደም ብሎ ከአመራር አውርዶት ፓርላማው ተሰብስቦ ሊፈነግለው እያለ በውርደት ሊገፈተር ሲል ነው በደብዳቤ ለቀቁ ያለው ብሏል። ከመልእክቱ ጋርም ሮበርት ሙጋቤ ስልጣናቸውን በራሳቸው ፈቃድ ለቀቁ የሚል የፋና ቴሌቪዥን የድረገጽ ጽሑፍንም አያይዟል። የሺ ሀሳብ አበራ በፌስቡክ ገጹ ላይ ፕሬዝዳንት ሮበርት ሙጋቤን አወድሶ እንዲህ ሲል ጽፏል። እንደ አጼ ሚኒሊክና ቀዳማዊ ኃይለ ሥላሴ፣ እንደነ ማርክስ ጋርቬ፣ እንደነ ማርቲን ሉተር ኪንግ ለጥቁር በመኖር ባለታሪክ ናቸው ያለው የሺ ሀሳብ ነገር ግን ሲል ይቀጥላል። ነገር ግን ምዕራባውያን ሙጋቤን አኮስሰው ማንዴላን አንግሷል። ማንዴላ ለምዕራቡ ምቹ ነው። ደቡብ አፍሪካ ዛሬም በነጭ ቅኝት የምዘፍን አገር ናት። ዚምባብዌ ግን እንደዛ አይደለችም። ሙጋቤ እንደዛ አይደለም። ጀግና መሪ ሀገር
ይፈጥራል ሲል ጽሑፉን አጥቃሏል። ማዳም ድማቂያ በትዊተር ያሰፈረው መልእክት ከሺ ሐሳብ አስተያየት ተቃራኒ ነው። እንዲህ ሲል ይንተረትራል። መቼስ ባለፈው 40 ዓመት ለበቀል ሲጎነጉኑ አልነበረም አይባልም። ግን ሙጋቤ መሬቱን ነጥቆ ለአራሹ ሳይሆን ለፓርቲው ሹሞችን ያከፋፈለው ይላል። የዚምባብዌ የቀድሞ ፕሬዝዳንት ሮበርት ሙጋቤ በ37 ዓመት አገዛዛቸው በተለይ በምዕራባውያን ጥርስ ካስነከሰባቸው ነገራቸው አንዱ ሰፋፊ የእርሻ መሬቶችን ካፕታም ነጭ ዚምባብዌያን ቀምተው ለጥቁሮች ማከፋፈላቸው ነበር። ማዳም ድማቂያ የትዊተር ጽሑፉን የሚቋጨው የሙጋቤን የአስተዳደር ርዕዮተ ዓለምም በመተቸት ነው። የሚከተሉት ማርክሲዝም ደግሞ ገበሬውን አደየው፣ ህዝቡንም ሊመግብ አልቻለም፣ ተቃዋሚዎችን አጠፋ፣ በዛ ላይ ሙስናው በሚል ጽሑፍ የዚምባብዌ የቀድሞ ፕሬዝዳንት ሮበርት ሙጋቤ ለጥቁር ዚምባብዌያን ጻፉት በተባለ ደብዳቤ ላይ በምድር ላይ ቀናቸው እያከተመ መሆኑን በመግለጽ ወደፊት እሳቸው ከዚህ ዓለም ሲሰናበቱ ዚምባብዌያን እንደሚያመሰግኗቸው ተናግሯል። ለዚያ ደግሞ እስካሁን ድረስ ከሌሎቹ የአፍሪካ ሀገራት በተለየ የሀገራቸው መሬት በነጮች ከመቀራመት ማዳናቸውን ጠቅሷል። እስኪ ሌሎች የአፍሪካ ሀገራትን ተመልከቱ። ብዙም ሳትርቁ ደቡብ አፍሪካን እዩ። ማንዴላ መሬቱን ሽጦ ምጣኔ ሀብቱን በሙሉ ለነጮች አስረክቧል ይላል የሙጋቤ ነው የተባለው ደብዳቤም። ደቡብ አፍሪካ የሚኖሩ ጥቁሮች ዝንታለም ለነጭ ደቡብ አፍሪካውያን ባሪያ ሆነው ይቆያሉ ሲሉ ሙጋቤ አክሏል በማለት ይነበባል በማህበራዊ መገናኛ አውታሮች የተሰራጨው ደብዳቤ። ደሙጋቤ ስልጣን የመልቀቅ ዜና ባይሆንም የግብፁ ፕሬዝዳንት አብዱልፈታ አልሲሲ ኢትዮጵያን በተዘዋዋሪ መንገድ ሆኖም በጥብቅ በድጋሚ የማስጠንቀቂያቸው ዜናም የማህበራዊ መገናኛ አውታር ተጠቃሚዎችን ትኩረት ስቦ ነበር። ቀደም ሲል ውሃ ለግብፃውያን የህልውና ጉዳይ መሆኑን በመግለጽ ሀገራዊ ደህንነታቸውን ለማስጠበቅ አቅሙ እንዳላቸው የተናገሩት አልሲሲ የአባይ ውሃ ድርሻ የህይወትና የሞት ጉዳይ ነው ሲሉ ባሳለፍነው ቅዳሜ ማስጠንቀቂያ ሰንዝረው ነበር። አብደል ሐሰን ትዊተር ላይ ያስነበበው የእንግሊዝኛ ጽሑፍ እንዲህ ይላል። ግብፃውያን በአባይ ሊጨንቁ አይገባም። ይሄ በ2020 አባይን ለእስራኤል የማሻገር ስምምነቱን እንዲቀበሉ ጫና የመፍጠር ስልት ነው ብሏል። የአብድል ሐሰን ጽሑፍ ከታችና ከላይ የእስራኤል ባንዲራ ሰፍሮ ከመሃል የኢትዮጵያ የግብፅና የሱዳን መሪዎች ሲጨባበጡ የሚታይበት ፎቶግራፍ አብሮ ተያይዟል። የአባይ ውሃ ጉዳይ ግብፅና ሱዳንንም ማወዛገቡ በማህበራዊ መገናኛ አውታሮች የተንሸራሸሩ ጽሑፎች አመላክቷል። የግብፁ ውጭ ጉዳይ ሚኒስቴር ሳሜ ሹክሪ ረቡዕ ዕለት ባሰሙት ንግግር ግብፅ የአባይ ውሃ የሱዳንን ድርሻ ትወስድ የነበረው ከሱዳን እውቅና ውጭ አይደለም ብሏል። ውጭ ጉዳይ ሚኒስትሩ ይህን ያሉት የሱዳኑ አቻቸው ኢብራሂም ጋንዶር በቅርቡ ባሰሙት ንግግር ከቅርብ ዓመታት ወዲህ ግብፅ የሱዳንን ድርሻ በተደጋጋሚ እየወሰደች ነው በማለታቸው ነበር። ግብፅ የ1959 ስምምነት በኢትዮጵያ ውቅና እንዲያገኝ ትሻለች ሲል በትዊተር ገጹ የጻፈው ክፍሉ ኬንሶ እንደዚያ ስምምነት ከሆነ የአባይ ውሃ ሙሉ ለሙሉ የተሰጠው ለግብፅና ሱዳን ሲሆን የኢትዮጵያ ድርሻ ዜሮ ነው ብሏል። ቀጠል አድርጎም ኢትዮጵያ 85 በመቶ የአባይ ፍሰት አስተዋጽኦ ታደርጋለች በማለት ክፍሉ የግድቡን ግንባታ በፎቶ አያይዟል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም በበኩላቸው ትናንት ለጋዜጠኞች በሰጡት መግለጫ ኢትዮጵያ የጀመረችውን ግድብ አስመልክቶ ሲናገሩ ማንም ወገን ሊያስቆመው የሚችል ፕሮጀክት አይደለም ብሏል። በእስር ቤት እንግልትና ሰቆቃ የደረሰባቸው እስረኞች በፍርድ ቤት ስለሚገጥማቸው በደል የሚያወሱ ጽሑፎች በማህበራዊ የመገናኛ አውታሮች ተነቧል። ከጽሑፎቹ መካከል አንድ ታሳሪ አቤቱታቸውን ለማቅረብ ሲማጸኑ ከዳኞች ፈቃድ ባለማግኘታቸው ሕዝብ ይፋረደኝ ብለው በሰቆቃ የተኮላሸ አፍረታቸውን በፍርድ ቤት ውስጥ አሳዩ፣ ያለቀሱም ነበሩ የሚለውን ጽሑፍ ብዙዎች በትዊተርና በፌስቡክ ተቀባብለውታል። ስለ እስረኛው ሰቆቃ የሚያወሳው የጋዜጠኛ ጌታቸው ሽፈራው ጽሑፍን ያያያዘው ሰሚር አሊ ይህ በኢትዮጵያ እስር ቤቶች ምን እየሆነ እንዳለ ያሳየናል ሲል በእንግሊዝኛ ጽፏል። ከዞን 9 ጦማሪያን አባላትና መስራቾች አንዱ የሆነው አጥናፍ ብራኔም የጌታቸውን የፌስቡክ ጽሑፍ በማያያዝ ባሰፈረው ጽሑፉ የሚኮሩበት ትልቁ ቅጣት ብልት ማኮላሸት ሲል አጭር መልእክት በትዊተር ገጹ አስነብቧል። አድማጮች የዛሬው የማህበራዊ መገናኛ አውታሮች ቅኝት ዝግጅታችን በዙ ይደመደማል። አስተያየትና ጥቆማቸው ይለን መልካም ጊዜ ጥናሽጥልኝ። ቀደም ሲል እንዳልኩት የውድድር ጥያቄና ያለፈውን ጥያቄ መልስ አሰማችኋለሁ።
ያለፈውን የውድድር ጥያቄ መልስ እና ያሸናፊዎቹ ስም ዝርዝር እንደሚከተለው ነው። ጥያቄው እንደ ጎርጎሪያኑ አቆጣጠር በ2018 የዓለም እግር ኳስ ዋንጫን የምታዘጋጀው ሀገር ማናት የሚል ነበር። ምርጫም ነበረው ሩሲያ፣ ቀጠር፣ ፈረንሳይ። መልሱን ሩሲያ በማለት በትክክል አግኝተው በዕጣ የተለዩት አሸናፊዎች አንደኛ ይጨነቁ ቅጣው ከአዲስ አበባ ሽልማት ግሩንዲንግ ራዲዮ፣ ሁለተኛ ሩታ ሰፋ ከባሌ አዳባ ሽልማት ቲሸርት፣ ሶስተኛ መሐመድ ሐሰን ከአዲስ አበባ ሽልማት ባርኔጣ። እንኳን ደስ ያላችሁ። አዲሱ ጥያቄያችን ደግሞ ከ200 የሚበልጡ ሀገራት የተወከሉበት እና 25,000 ተሳታፊዎችን ያስተናገደው ከጥቅምት 27 እስከ ህዳር 8 2010 የተደረገው የተባበሩት መንግስታት ድርጅት የአየር ንብረት ጉባኤ በየትኛዋ የጀርመን ከተማ ነበር የተደረገው የሚል ነው። ምርጫ አለው። ሀ በርሊን፣ ለ ሃምቡርግ፣ ሐመሩሃ ቦን። መልሳችሁን በሚቀጥሉት አድራሻዎች ላኩልን። ዶቼ ቬለ አምሃሪክ ሰርቪስ 53110 ቦን ጀርመኒ፣ ወይም ዶቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ፣ ወይም ዶቼ ቬለ የመልእክት ሳጥን ቁጥር 6586 አስመራ ኤርትራ። አድማጮች ከታህሳስ 30 2010 በኋላ የፖስታ ቤት ማህተም ያረፈባቸውና ሙሉ አድራሻና ስልክ ቁጥር የሌላቸው ደብዳቤዎች በጣው ሊካተቱ እንደማይችል ከወዲሁ እናሳስባለን። እንዲሁም የምትልኩልንን መልስ ደብዳቤ ብቻ የምንቀበል መሆኑንም በዚህ አጋጣሚ ልናሳውቃችሁ እንወዳለን። መልካም እድል፣ መልካም ምሽት።